ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምንሰነበታችሁ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። ዛሬ ቡና በወተት ከመጠጣት ጋር ተያይዞ አንዳንድ ሀሳቦችን እናያለን። በተለይ ቡና በወተት መጠጣት ማኪያቶ እያለን የምንጠራውን መጠጣት ጥሩ ነው ወይንስ መጥፎ ነው? መቼ ብንጠጣው ይመከራል? ስንጠጣ ምን አይነት ጥንቃቄ ማድረግ አለብን? በአጠቃላይ ከዚህ ከቡና በወተት ጋር ተያይዞ ያሉ ሀሳቦችን እናያለን። እንግዲህ አንዳንድ ሰው ቡና በወተት መጠጣት ጥሩ አይደለም የሚሉ አሉ፣ ቡና በወተት መጠጣት ጥሩ ነው የሚሉ አሉ። እነዚህ ነገሮች ዝም ብሎ በመላምት ከማውራት ትክክለኛ ያለው ሀሳብ ምንድን ነው? ቡና በወተት አንድ ሰው ቢጠጣ ጉዳቱ ምንድን ነው? ጥቅሙ ምንድን ነው? መጠጣት ካለበትስ መቼና እንዴት መጠጣት አለበት የሚለውን ሀሳቦች እናያለን ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም ደግሞ ላይክና ሼር እያደረጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቁ በቀጥታ ወደ ሀሳባችን እንግባ። አሁን ስለ ቡናና ስለ ወተት ስንመለከት ቡና ራሱን ችሎ ለሰውነታችን የሚሰጣቸው ጠቀሜታዎች አሉ። ወተትም ደግሞ እንደዚሁ ራሱን ችሎ ለሰውነታችን የሚሰጠው ጠቀሜታ አለ። ነገር ግን ቡናም ሆነ ወተት በልኩ ከተወሰደ መልካም ነው። ከልክ በላይ ደግሞ ከተወሰደ የራሱ የሆኑ ሳይድ ኢፌክቶች አሉ። እነዛ መታወቅ አለባቸው። አንድ ላይ ሲሆን ደግሞ ለምሳሌ አንድ ስኒ ጥቁር ቡና ምንም አይነት ስኳር ያልገባበት ጥቁር ቡና ብትጠጡ ምንም አይነት ፋት የለውም፣ ዜሮ ፋት ነው። ይሄ ማለት በተለይ በተለይ ክብደት መቀነስ የምትፈልጉ፣ ሰውነታችሁን ማስተካከል የምትፈልጉ፣ የቡናን ትክክለኛ ጠቀሜታ ማግኘት የምትፈልጉ፣ ለምሳሌ ቡና የማነቃቃት አቅሙ በጣም ከፍተኛ ነው። እንደሚታወቀው አሁን ቡና ስትጠጡ ለመነቃቃት ስራችሁ ላይ ይሄ የመጫጫን ስሜት ከተሰማችሁ፣ ከእንደዚህ አይነት ድብርት አይነት ሙድ ወጥታችሁ ስራችሁን በጣም ተነቃቅታችሁ መስራት ከፈለጋችሁ ጥቁር ባዶ ቡና ምንም ስኳር ያልገባበት ምንም ፋት የሌለው ማለት ነው ጥቁር ቡና ባዶ ብትወስዱ ይመከራል። ሌላም ጥቅሞች አሉት። ቡና ራሱን ችሎ ጉበትን የማጽዳት ሂደቱ በተለይ ከጉበት አካባቢ ፋት ወይንም ስብን የማስወገድ ሂደቱ በጣም መልካም ነው። ሌላም ለሰውነታችን የሚሰጠው የራሱ የሆነ ጠቀሜታ አለ። ጥቁር ቡና ምንም አይነት ስኳር ያልገባበት ዜሮ ፋት የሆነ ማለት ነው። ታዲያ አንድ ብርጭቆ ቡና በወተት ብትወስዱ ደግሞ ይሄ እንግዲህ የስኳር መጠናችሁ ሰውነታችሁ ላይ እንዲጨምር ያደርጋል። ለምሳሌ አንድ ብርጭቆ ቡና በወተት ብትወስዱ ወደ 56.7 ካሎሪ አለው፣ ፋት አለው፣ ካርቦሃይድሬት አለው። እነዚህ እንግዲህ ይሄ በእርግጥ የወተቱ አይነትና መጠን ይወስነዋል። አሁን አንድ ቡና በወተት ይሄን ያህል ካሎሪ አለው፣ ፋት አለው፣ ካርቦሃይድሬት አለው ለማለት የተጠቀማችሁት የወተት አይነት ምንድን ነው፣ በምን ያህል መጠን ተጠቅማችኋል የሚለው ነገር ይወስነዋል። ነገር ግን ዋና ማወቅ ያለባችሁ ቡና በወተት አንድ ላይ ስትወስዱ የካሎሪ የፋት የካርቦሃይድሬት ይዘት እንዳለውና ይህም ሰውነታችሁ ላይ የራሱ የሆነ መጨመር እንደሚያመጣ ማወቅ አለባችሁ። ነገር ግን በቀን ውስጥ አብዝታችሁ ከተጠቀማችሁ ነው አሁን የትኛውም ነገር ችግር የሚያመጣው። ለምሳሌ ቡና በወተት በቀን ውስጥ ደጋግማችሁ የምትወስዱ ከሆነ የደም ውስጥ የስኳር ጭማሪ በከፍተኛ ሁኔታ ሊከሰትባችሁ ይችላል። የስኳር ጭማሪ ሊኖር ይችላል። ምክንያቱም የካሎሪ መጠን፣ የካርቦሃይድሬት፣ የፋት መጠኑ በዛው ልክ ሰውነታችሁ ላይ እየጨመረ ስለሚሄድ ነው። እንግዲህ ወተት ከፍተኛ ፋት አለው። ይሄ በተለይ የስኳር መጠንን ለመጨመር ትልቅ አስተዋጽኦ ያደርጋል። አንዳንድ ሰዎች ላይ ደግሞ አለርጂ ሊያመጣባችሁ ይችላል። እንግዲህ ወተት በኖርማል ወተት በወተት በቡናም ሲወስዱ ኖርማል ወተትም ሲወስዱ አለርጂ ሊከሰትባቸው የሚችሉ ሰዎች አሉ። በተለይ እዚህ ጋር የምነግራችሁ በተለይ በተለይ ክብደት መቀነስ የምትፈልጉ ይሄ ቦርጭ ያለባቸውን ቦርጭ ማጥፋት የምትፈልጉ ስፖርት የምትሰሩ በአጠቃላይ ይሄ ከክብደት ከሰውነት ኪሎ ጋር ተያይዞ መቀነስ ማስተካከል የምትፈልጉ ሰዎች ወተት በቡናን አብዝታችሁ ባትወስዱ ይመከራል። ወተት በቡና በከፍተኛ ሁኔታ ሰውነት ላይ ክብደት የመጨመር ሂደቱ ከፍተኛ ነው ማለት ነው። ነገር ግን ባዶ ቡና ብትጠቀሙ መልካም ነው። በተለይ ክብደት መቀነስ የምትፈልጉ ሰዎች ባዶ ቡና ውሰዱ። ከዚህ ቀደም ስለ ቡና ጥቅም ስሰራ አንድ የነገርኳችሁ ክብደት ለመቀነስ ቦርጭ ለማስወገድ ቡና የራሱ የሆነ ጥቅም አለው ብያቸዋለሁ። ምክንያቱም ባዶ ቡና በምትወስዱበት ጊዜ ምግብ ቶሎ ቶሎ እንዳትመገቡ ያደርጋል። ይሄ
የዚህ የምግብ ፍላጎትን በከፍተኛ ሁኔታ ይቀንሳል። የጥጋብ ስሜት ሰውነታችሁ ላይ ስለሚፈጥር አሁን ቁርስ ተመግባችሁ ረጅም ሰዓት ይህን ያህል ምግብ አምጡ አምጡ እንዳይላችሁ ሰውነታችሁ ለረጅም ጊዜ ምግብ ሳትመገቡ እንድትቆዩ የማድረግ አቅም አለው ቡና። ይሄ ደግሞ ሰውነት ካከማቸው ስብ ላይ እንዲጠቀም ስለሚያደርገው ቦርጭን ለማጥፋት፣ ክብደትን ለመቀነስ ይረዳችኋል። ስለዚህ ከዚህ ከክብደት ከዚህ ከቦርጭ ከውፍረት ጋር ተያይዞ ቡና በወተት መውሰድ ጥሩ አይደለም። ባዶ ቡናውን ብትወስዱ ይመከራል ማለት ነው። እንደዚሁም ለማነቃቃት ቅድም ያልኳቸውን ጥቁር ቡና ራሱን ችሎ ያለውን ጥቅም፣ በነገራችን ላይ ቡና በወተት ስትወስዱ የቡናውን ጥቅም በጣም ቀስ ብሎ ቆይቶ ነው የምታገኙት። ነገር ግን ባዶ ቡና ስትወስዱ ቶሎ የቡናውን ጠቀሜታ እንድታገኙ ያደርጋቸዋል። ስለዚህ ይሄ የቡናን ጠቀሜታ የምትፈልጉ ሰዎች ቡናን ከወተት ጋር ከመውሰድ ይልቅ ባዶ ቡናውን ብትጠቀሙ መልካም ነው። በነገራችን ላይ ግዴታ ከሆነ ቡና በወተት መውሰድ የምትጠቀሙትን የወተት አይነት መለየት አለባችሁ። በነገራችን ላይ የወተት አይነቶች እንደምትጠቀሟቸው ይለያያል። ለምሳሌ እኔ አሁን የምመክራችሁ የአልመንድ ወተት ብትጠቀሙ ነው። የአልመንድ ወተት ጥሩ ነው። በዚህ በማኪያቶ መልክ በወተት በቡናንም አዋህዳችሁ ብትጠቀሙ፣ ኖርማልም ባዶውንም ብትጠቀሙ የአልመንድ ወተት በጣም ይመከራል። ታዲያ ስኳር የሌለውን መጠቀም መቻል አለባችሁ። የትኛውንም ነገር ቡናም ስትወስዱ ወተትም ስትወስዱ ቡና በወተትም ስትወስዱ ስኳር ባትጠቀሙ መልካም ነው። ስኳር ለሰውነታችሁ ከጥቅሙ ጉዳቱ ያመዝናል። ስለ ስኳር ከዚህ ቀደም የሰራሁት ቪዲዮ ነበር፣ እሱን ብትመለከቱ ይረዳችኋል። ነገር ግን ወተት በቡና ካልሆነ አልወስድም፣ ግዴታ ወተት መጠቀም አለብኝ የምትሉ ሰዎች የአልመንድ ወተት ብትጠቀሙ መልካም ነው። በነገራችን ላይ የዚህ የአልመንድ ወተት ስትገዙ ከጀርባው ላይ በውስጡ ያለው የስኳር መጠን እዛ ላይ ተጠቅሷል። እሱን አይታችሁ ምን ያህል የስኳር መጠን በወተቱ ስር እንዳለ እዛ ላይ ይገልጽላችኋል። እሱን አይታችሁ ብትገዙ ይብለጥ ተመራጭ ነው። ሌሎቹ አብዛኛውን የወተት አይነቶች ምን ያህል የስኳር መጠን እንዳላቸው፣ ለሰውነታችን ምን ጥቅምና ጉዳት እንዳላቸው ይሄን ያህል አይገለጽም። የአልመንድ ወተት ተመራጭ የሚያደርገው አንደኛው ነገር በውስጡ ያለው ይዘት በደንብ ስለሚገለጽ ነው። የስኳር መጠኑም በደንብ እዛ ላይ ስለሚገለጽ አልመንድ ወተት ለጤና በጣም ተስማሚ ስለሆነ፣ በዚሁ አጋጣሚ ቡና በወተት የምትወስዱ ሰዎች ግዴታ በወተት መጠቀም ካለባችሁ የአልመንድ ወተትን ብትጠቀሙ እመክራለሁ ማለት ነው። ዶክተር ዮናስ ነበርኩኝ። ይሄን ሀሳብ እንግዲህ ላይክ እና ሼር እያደረጋችሁ ለሌሎችም አጋሯቸው። ይሄንን ነገር ብዙም ግንዛቤ ሳይኖራቸው በተደጋጋሚ በቀን ውስጥ ቡና በወተት የሚጠቀሙ ሰዎች ይኖራሉ። ግንዛቤ እንዲይዙ ይህንን መረጃ ላይክ እና ሼር አድርጋችሁ አጋሯቸው። ለቤት አዲስ የሆናችሁም ቻናሌን ሰብስክራይብ እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ይጠቅማችኋል፣ ያስተምራችኋል ብዬ የማስበውን ሀሳብ ይዤ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ